አገራትና ዓለም አቀፍ ተቋማት በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የሚያደርጉትን ጥረት ያወግዛል የተባለለትና በታላቁ የህዳሴ ግድብ ዙሪያ የኢትዮጵያን ተጠቃሚነት መብቶች ለመገደብ የሚደረጉ ጥረቶችን የሚቃወም ሰልፍ መጋቢት 19 በአዲስ አበባ ሊደረግ ነው። ሰላማዊ ሰልፉ ገዥውን መንግስት የመደገፍ ሳይሆን ከዛ ይልቅ ህዝባዊ እና አገራዊ አንድነታችንን ለተቀረው ዓለም ለማሳየት ዓላማ ያለው ነው ተብሏል። መዲናው ሰይድ ተጨማሪ አላት። መርከባችን አትሰምጥም በሚል መሪ ቃል መጋቢት 19 ህዝባዊ ሰላማዊ ሰልፍ ሊካሄድ መሆኑን የህዝባዊ ሰላማዊ ሰልፍ ጊዜ አስተባባሪ ኮሚቴ ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። ዓለም አቀፍ ተቋማት በኢትዮጵያ የውስጥ ጉዳይ ገብተው የራሳቸውን ፍላጎት ለማስጠበቅ የሚያደርጉትን ጥረት በማውገዝና በታላቁ የህዳሴ ግድብ ዙሪያ ኢትዮጵያ ተጠቃሚ እንዳትሆን ሴራና ተግባራዊ እንቅስቃሴ የሚያደርጉትን አገራት ለመቃወም ህዝባዊ ሰልፉ አስፈልጓል ነው ያሉት የሰልፉ አዘጋጅ ኮሚቴዎቹ። ውስጥ ጉዳያችን ላይ በመግባት የእጅ መጠምዘዝ ስራ ለመስራት በሚሞክሩ ተቋማትና ሀገራት እንዲሁም የታላቁ ህዳሴ ግድብ ስራ እንዲስተጓጎል በሚሰሩት አካላት ላይ ተቃውሟችንን ለማሰማት የኢትዮጵያ ህዝብ በሉዓላዊነቱ ላይ ሆነ በሀብቱ ለመጠቀም የማንንም ፈቃድ የማይሻና በዚህ ጉዳይ ላይ የማይደራደር መሆኑን ለዓለም አቀፉ ማህበረሰብ ለመግለጽ መጋቢት 19 ቀን 2013 ዓ.ም በ3 ሰዓት ላይ በመስቀል አደባባይ በመገኘት በኢትዮጵያዊ ጨዋነት ስለ ጋራ ጥቅማችን በጋራ በመቆም ድምጻችንን እንድናሰማ ጥሪያችንን እናቀርባለን። በመግለጫው እንደተገለጸው የሀገሪቱና የህዝቦቿን ጥቅም የሚጎዱ ተግባራትን መቃወም የሁሉም ኃላፊነት ነው። መጋቢት 19 በአዲስ አበባ ከተማ የሚካሄደው ሰላማዊ ሰልፍ ገዥው መንግስት የመደገፍና የመንቀፍ አይደለም፣ ዋናው ዓላማው ህዝባዊና ሀገራዊ አንድነትን ለማሳየት ነው ተብሏል። ሁላችንም በኢትዮጵያዊነት ስሜት የተነሳ ነው እንጂ ይሄ ከምንም ጋር በዚህ አጋጣሚ አንድ ነገር አስረግጬ መንገር እንፈልገው ከምንም ጋር የተያያዘ የብልጽግናን መደገፍ መውቀስ ውስጥ የተገባ ሳይሆን ይሄ የአንድነታችንን ለውጪ ኃይሎች የማሰማ ማት ሰላማዊ ሰልፍ ነው እንጂ የፖለቲካ መደገፍም መውቀስም አይደለም። ይሄ በውጭ ጣልቃ ገብነት ስለሚመጡ የውጭ ጣላቶች መልስ ይሆናል የሚል የቁጣና የቁጭት ድምጻችንን ለማስተላለፍ የጠራ ነው። ኢትዮጵያውያን አንድ በሚያደርጉን ሐሳቦች ላይ ተስማምተን ብሔራዊ ጥቅሞቻችንን በማስጠበቅ ረገድ በአንድ ላይ ልንቆም ይገባል ብለዋል። ሁላችንም ተጠቃሚ የምንሆንበት ሁላችንም እንዳገር የምንቆምበት መቀጠል የምንችልበት ነገር በተመለከተ በጋራ እንቁም ብለን በሚያግባቡን ነገሮች ላይ ነው በተቻለ መጠን ጥንቃቄ አድርገን የተነሳ ነው። ይሄን የጋራ ጥቅማችንን እናስከብርና ከዚህ መለሳሉትን የኛን ጉዳይ በተመለከተ ለሁሉ በመርጫም ሆነ በሌሎች ሁኔታዎች መስጠት ያለብንን ዋጋውን እየሰጠን ምንነድበት ሁኔታዎች ስለምንሆኑ በዛ ላይ ቪጂታ መኖር የለበትም ብለን ነው የምናስበው። ሰላማዊ ሰልፉ በተቀደው መልክ እንዲካሄድ የመንግስት አካላት በተለይም የጸጥታ አካላት ኃላፊነታቸውን እንዲወጡም ነው የህዝባዊ ሰልፍ ጊዜ አስተባባሪ ኮሚቴ ጠየቀ።